ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያልዳኛው ነበሩ የለም በኋለኛው የያዝነውን ያያልዳኛው። Oh!
ከተማ ባለፈው እንደሰማችሁን አርብ ገበያ ከተማ የሚገኘውን የአንደኛ ደረጃ ትምህርት ቤት የትምህርት ፍላጎት ያላቸው ብዙዎች በመሆናቸው ያካባቢ ሰዎች ተማሪዎች ቁጥራቸው እየበዛ ትምህርት ቤቱም እየጠበበ ደግሞም ትምህርት ቤቱ የቀድሞ ስራ በመሆኑ ዘመናትን አስቆጥሮ ብዙ በቀበሌ በወረዳ በዚህ ባውራጃችንና በክልል ብቻ ሳይሆን በዓለም ዙሪያ በተለያየ የትምህርት ሁኔታና የስራ ዘርፍ ብዙ ሰዎችን ስላወጣ ትምህርት ቤቱ የቀድሞ ያረጀ አሁን ደግሞ በቅርቡ ተሰሩት ዘመናዊ ባለመሆናቸው በአሁኑ ሰዓት በአንደኛው ክፍለ ዘመን ላለን ሰዎች በቂ ሆነ ትምህርት ቤት ባለመሆኑ ፍራቱን የጠበቀና ፍላኑን የጠበቀ ትምህርት ቤት ለመስራት ያው ባለፈው ባረገያ ከተማ ያገር ፍቅር ያላቸው ሰዎችና እንዲሁም ተወላጆች ተሰብስበው ባደረጉት ጉባኤ እኔም ሳይገባኝ ስደተኛ ደሃ ደካማ ሲሆን ለጉባኤው ጠርተውኝ በመጠራቴ ብቻ ሳይሆን መጠራት ይገባኛል ብዬ መጠራቴንም አመኘበት ሳይሆን እኔም ምንኩስናን ምናኔን ከዘመድ ከወገን ከሀገር መለየትን ወደድኩት የፈለግኩት የመረጥኩት ለአንድ ቤተሰብ የማስብ ለትዳር ጓደኛ ወይም ደግሞ ለልጆቼ ብቻ ብዬ ለተወሰኑ ቤቶች ብቻ ሳላስብ እግዚአብሔር አምላካችን በመልኩ የፈጠረውን ሰው በእኩልነት እንድመለከት ለሁሉም በነፃ እንዳገለግል የሁሉም ተገዢ ሁኜ የሰው ልጅ ሊያገለግል መጣጅ ሊያገለግሉት አልመጣም ተብሎ እንደተጻፈ እኔም እንደ ጌታዬ እንደ ኢየሱስ ክርስቶስ ደከመኝ ታከተኝ ሳልል በምስራቅም በምዕራብም በሰሜንም በደቡብም የመጣውን ህዝብ ደመወዝና የውሎ አበል ሳልጠይቅ በነፃ ለማገልገል ወስኜ ስለሆነ ምንኩስና እንድህትና የፈለግኩት በአንበሳኔ ከተማ አንድ ብሎክ ትምህርት ቤት ተሰርቶ በአጭር ጊዜ ውስጥ ተመርቆ ያው በ2013 በስራ ላይ ውሏል። ዛሬ ደግሞ ይህን በአርብ ገበያ ከተማ ይህን ትምህርት ቤት የቀድሞ አላማዬ በመሆኑ
ይሄን ሰርተን ደግሞ አሁን ወደ ሌላ ሀገር እንደዳለን ሐሙሲት የመሳሰሉ በቤተ ክርስቲያን በሃይማኖት እንዲሁም በሀገር ከመንግስትና ከቤተ ክህነት ጋር ተባብሬ መስራት ህጋዊ የሆነ ስራ መስራትን ስለምፈልግ ይሄን አሁን ባጭር ጊዜ በሶስት ሳምንት ውስጥ ይሄ ስራ ተሰርቶ መጣውት አስደሳች ከታች መሰረቱ ስራቱንና እስከሚጠቀሙበት ውሃ ድረስ ጥራቱን የጠበቀ ስራ እየተሰራ ነው ያለው። ነገ ትውልድ አፍሮ ትውልድ የሚተካ ይህን የመሰለ ስራ እግዚአብሔር አድሎን እንዲህ በመገኘታችን እንኳን ሰሪ ሆነን ስንገኝ እንኳን ሲሰራም ቁሞ ማየት መታደር ወይም አንድ ብሎኬት ማቀበል መታደር ስለሆነ ዛሬ የምንገኘው የአዋረድ ገበያ ነው ብያችኋለሁ። እግዚአብሔር አምላክ ይህ ስራ በአጭር ጊዜ ተጠቃሎ በብረቃ ላይ በጥቂት ጊዜ ውስጥ መረቃ ላይ ሀገራችን ሰላም አድርጎ በዚህ መረክ ላይ አብረን እንደምንገናኝ ተስፋ አደርጋለሁ። ደግሜ ደጋግሜ ስራውን እንግዲህ ለማየት ሞክራለሁ። ጊዜ ካለኝ በተረፈ አገልግሎታችን የምትከታተሉ ወገኖቼ እንግዲህ ንግግሬን ከዚህ ላይ ጨርሳለሁ። ደህና ሁኑ። እግዚአብሔር ደግሞ ለመገናኘት ያብቃን። አመሰግናለሁ። አሁን የምንገኘው በደራ ወረዳ አፈሮአናት ያው ከሰነማርያም አንስቶ የ23 ኪሎ ሜትር ዘላቂ የጠጠር መንገድ በሰራ ነውና ተሰርቶም ያው በስራ ላይ በኋላው ወራቱ ክረምት በመሆኑ ደግሞም በሁለት ወር ውስጥ ተሰርቶ ለአገልግሎት ስለበቃ ለአገልግሎት ስለጀመረ ወቅቱም ዛሬ ሰኔ 24 2013 ክረምት ነውና ከላይ የሚመጣው ጎርፍ ያለንበት ቦታ አደጋ ነው። አዝመራቸው እንዳትነኩ። አዎ እንዳትነኩ። እና ክረምት በመሆኑ ደግሞም ይሄን መንገድ እድሉ ገጥሞን መንግስትም ፈቅዶ ቅዱሱ ወተቱ ገበሬም ፈቃደኛ ሆኖ ከኛ ጋር አብሮ ደስታውን እየገለጸ ለዘመናት በዚህ ቦታ ላይ መንገድ እንደማይታሰብ ነበር ምን ያዝነውኛ። ነገር ግን እንግዲህ እግዚአብሔር ፈቅዶ በዚህ ቦታ ላይ መንገድ ከተከፈተልን ሰዎች ቀርተው አይዮች እየተሰበሩ የቀሩበት ካሰቡት ሳይደርሱና ለመውለድ የቀረቡ እናቶች እህቶች ከታሰበው ከሕክምና ቦታ ሄደው ችግራቸው ሳይታይላቸው በመንገድ ላይ የቀሩ በተለያየ ምክንያት የቆሰሉ ሰዎችም ደማቸው እየፈሰሰ ከሕክምና ሳይደርሱ ይቀሩ የነበረውን ይሄንን ሰንሰለታማ ተራራ ወጣ ገባ ስርጉጥጉጥ ቦታ ይሄንን የ23 ኪሎ ሜትር ረጅሙን ወጣ ገባ መንገድ ጎርፍ እንዳይበላብን ፎርድ የሚባል የሲሚንቶ ስራ ገደሉን ሸለቆውን እየሰራን ነው ያለነው። ወደ ሰው አዝመራ እንዳይሄድ እንደገናም ደግሞ መንገዱ ተለፍቶበት ተደክሞበት በሚሊዮን የሚቆጠር ብር ተከፍሎ ዶዘሮ ግሪደሮች እና ገልባጭ መኪናዎች እንዲሁም ብዙ የተለያዩ ህብረተሰቡ ደግሞ እንዳልነበረ እንዳይሆን እየሰራን የምንገኘው። እንግዲህ ተረፈውን ደግሞ እግዚአብሔር አምላክ ከጥቂት ጊዜ በኋላ በእናንተ ጸሎት በጸሎታችሁ በእናንተ የጸሎት እርዳታ ይሄ መንገድ አስፋልት ሆኖ እንደምናየው አንጠራጠርም። ሀገራችን ሰላም ያደርግልን ሁላችንም ያቆየን። ከዚህ ላይ ንግግሬን ጨርሳለሁ። ስላደመጣችሁኝ አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተባረክ እግዚአብሔር አምላክ አበዊነ የአባቶቻችን የአብርሃም የይስሐቅ የእስራኤል አምላክ እንዲሁም የዳዊት የሰለሞን አምላክ የተመሰገነ ይሁን። ያሁን የምንገኘው ያው ትምህርት ቤቱ ላይ ነው የምንገኘው። ትምህርት ቤቱ ትላንት አይታችሁታል። ገና ወለሉን አርማታ እየሞላን ነበር። እንደውም ይሄ የቆምኩበት ቦታ ድንጋይ እየተሞላ ከዛ በኋላ ነው ሲሚንቶውን አብክተን ሞልተ ነው ይሄርነ። ከዛ በኋላ ግን በአንድ ቀን 10 እና 11 ኮርስ ተሰርቶ እንዲህ ትላንት ያየነው ሜዳ ነበር። ከነዛውም ደግሞ እግር የሚቆራርጡ የሚጥል ያገራችን ድንጋይ ታፎ ድንጋይ ነበር ያየነው። በረንዳውንን ሞላን፣ ይሄንን አካባቢ ሞላን። አሁን ባንድ ቀን ደግሞ እነዛ ኮለኖች ሁሉ ተሞልተው እንደገና ግንባታው ይሄን ያህል ባንድ ዚህ ተከናውኖ ጠርዙን የጠበቀ በቱምቢና በሜትር እየታገዝነ በአንድ ጊዜ እንዲደስ የሚያሰኝ የህንፃ ስራ ነው። ይሄ አንደኛ ደረጃ ትምህርት ቤት። ትምህርት ቤቱ በሚገባ ስራቱን ጠብቆ ወንበሩና በውስጡም የሚያስፈልጉት ነገር ሲከናወንላቸው ተማሪዎች አቅጣጫቸውን ወደ ትምህርት ብቻ በማዞር በትምህርታቸው ጠንክረው ለፍተው ወጠው ወርደው ደክመው ላስተማሩ ወላጆቻቸው ለቤተሰቦቻቸው ብድር ለመመለስ
ያገራቸውን ወተትና ማር ወተት አጠጣ ማር አብልታ ያሳደገች ሀገራችን ኢትዮጵያን ለማሰብ ለህዝብና ለወገን ለሀገር ለመቆርቆር ያስባሉ ማለት ካሰውለት የማያስብ ያው ሰይጣን ማለት ነው። ሲወዱት የሚጠላ ሰይጣን ብቻ ነው። ሲወዱት የሚጠላ ሲያደገድጉለት የበለጠ ጉዳት የሚፈጠር ሰይጣን ነው። ድሮ አባቶቻችን ያባቴ አምላክ እናቴ አምላክ ይያሉ ሰይፉ ጨንገር ያው ለው መንፈስ ጠቋር ይያሉ ያደገድጉለታል። ዳንግሌና ገብስ ማደሩ ይያሉ አርብለታል። እሱ ግን ያው ከበሽታ ለበሽታ ችግር ለችግር ነው የሚጨምረው። ሌላው ግን መቼም ሰው በሰውነቱ በጎስ ያስቡለት በጎ ማሰቡ አይቀርምና ልጆቻችን እንዲህ በእንክብካቤ ብናሳድጋቸው የኛውስ የኛው ነው ምናልባትን ቀና አናውቀው። ነገር ግን አሁን ለተተኪው ትውልድ መልካም ነገር ያስባሉ። እንዲህ አይነት አባቶች እንዲህ አይነት እናቶች እንዲህ አይነት ሰዎች ነበሩ። እኛስ ለሀገራችን ምን እናድርግ? እኛስ ለሀገራችን ምን እንስራ ብለው ሀገር ወዳድ ህዝብን አፍቃሪ ለወገን ለህዝብ የሚቆሙ ራሳቸው ይልቅ ህዝቡን የሚወዱ ትውልድ እንድንገነባ እንድናንጽ ዛሬ ያው እንዲህ ህንጻውን ትምህርት ቤቱን ስንሰራ እንደምታውቁ ለወደፊት ደግሞ በዚህ ሁሉ ትምህርት ቤት ለትምህርት ቤቱ በተገነባው በዚህ በግንባታው ላይ ዋናው አላማችን ትውልዱን ለመገንባት ነው። ተተኪ ትውልድ ለመፍጠር ነው። እናስብበት የሚገባን ጉዳይ ነው ወገኖች። የሚተካው ትውልድ ምን አይነት ትውልድ ነው? ምን አይነት ትውልድ? ዝም ብሎ እኮ ማዳበር ማብላት ማጠጣት እኛ የሰው ልጆች የልደትና የትንሳኤ በግና ፍየል በሬና ዓለም አይደለም። ስጋችን አስፈላጊ ገንቢ ምግብ በመመገባችን የሚፈጠር ውጤት የለም። የሰውን አይምሮ የሰውን ልቦና በሰይጣን ማሰሪያ ታስሮ የነበረው እንዲሁም ደግሞ ሰይጣን አስሮት ማሰብ ተስኖ አይምሮውን አጥቶ መኪና እየተደባደበና ሰው እየተሳደበ የነበረውንና የነበረችውን ወጣቶች ጤናቸውን አግኝተው ከሰይጣን ማሰሪያ ተፈተው ሌላው ደግሞ በድግምት በመተትና በመናፍስት ርኩሳን ተተብትቦ ማሰብና መስራት ይቅር መጸዳዳትና መጉረስ ያቃተው እንዲህ ጤናቸውን እንዲያገኙ በጸሎት በንባ በአዘን ወደ ሰማይ አምላክ መመለመል ጤናቸውን አግኝተው ከዛ ደግሞ ሙያ ተምረው ይሄው መሬት ምድርን እምናለማት እንዲህ የበለጠ ትውልዱን ስናለማው ነው። ትውልዱ ጭንቅላት አይምሮ ልቦናው ወደ ስራ ትኩረት መስጠት አለበት። አባችን ከድህነት ጋር እንጂ የሰው ጠላት የለንም። በተለይ እኔ ከተወለድኳን ሰው ተጣልቶኝ ተጣልቻለሁ። ምናልባት እንዲህ ይጣሉትም ቢሆን ስራውን እንጂ ኖሮ ግጠው ለባብ ስራ ይዙ ስራ ይዙ እንዲህ አይነቱ ስራ ነው ሲጣሉት የኖሩ በሚዲያ ሲሰሩት የነበረ ወንበዴ ምንም እያሉ ስማችን ሲያጠፉት የነበረ ይህንን ስራ ነው የተሳደሙ። ዛሬ እነዛን ሰው ብቻቸውን እዚህ ጦሙን እንኳን በስራቱ አይቆሙትም። ክትፎ እየበሉና ቢራ እየጠጡ ነው የሚገኙት። ከተሳዳቢ ምን ጥቅም ይገኛልና እንግዲህ ስላሴ ባሪያ ለህዝቤ ለወገኔ ያለኝ ትኩረቴ ነው። አቅም ቢኖረኝ ከዚህ የበለጠ ለመስራት ከዚህ የበለጠ ወገኔን ለማገዝ ልጄ ይውረሰው ወንድሜ ይውረሰው የማልን በመሆኔ በአጭር ጊዜ ይህን የመሰለ ስራ ለራሴም ስለደነቀኝ ነው። ለራሴም ይገርመኛል። ትናንትና አርማታ እየሰራን ድንጋይ እግራችን እየቆረጠ አሁን ደግሞ እንዲህ ተዘጋጅቶ ብሎኬቱ ተደርቦ በአጭር ጊዜ ለምረቃን ማብቃት ይሄ ነው ክርስትና፣ ይሄ ነው ምንኩስና፣ ይሄ ነው ብህትውና፣ ይሄ ነው። ለዚህ ነው ካለም የተለየሁት ከቤተሰብ የራኩት። ለዚህ ነው ስደትን የፈለኩት። ላክስቴ ላጎቴ እንዳልን ለሚስት ለልጅ እንዳልን ለልጅዬ እንዳልን ከወገን ተለይቼ እችንም ይህንንም ሁሉን ወገን አድርጌ የምኖረው እንደዚህ የሚያስፈልገኝን ስራ ሁሉ በሚያስፈልግ ቦታ ላይ ለማስቀመጥ ነው። እንግዲህ ነገና ከነገ በኋላ የበለጠ ስራ እዘን እንጠብቃችኋለን። ትውልድ ሆይ በያላችሁ በሰላማችሁ ይብዛ። እግዚአብሔር ከሁላችን ጋር ይሁን።
አሁን የምንገኘው በዚሁ አረብ ገበያ ቅድም አንድ ብሎክ ለትምህርት ቤት የሁለተኛ ደረጃ ትምህርት ቤት ዘመናዊ ትምህርት ቤት ጥሩ የሆነ ልጆቻችን መጪውን ትውልድ ለመጪው ትውልድ ምቹ የሆነ ትምህርት ቤት እየተሰራ ትላንት አርማታው አሁን ደግሞ ግንባታውን አይታችኋል። ይሄ ደግሞ ፕላኑን ተቀብለን ከዛው ካንዱ ብሎክ ተጨማሪ ቤተ ሙከራ ዛሬ እንግዲህ እየተቆፈረ አይታችሁታል። ሰላም ለሁላችን ይሁንና ሰላም ለሀገራችን ይሁንና ይሄ ቤተ ሙከራ ዛሬ እንዲህ እየቆፈርን ነው ያያችሁት። ከቀናት በኋላ ግን ግንባታው ደግሞ አድጎ ዛሬ ብሎኬቱን እንዳያችሁት ሁሉ ከታች መሰረት ለማግኘት ነው አሁን የምንቆፍረው። አድ በኋላ አይደለም የምናስቀምጠው ባለት ላይ ለመመስረት እየቆፈርን እንገኛለን። ከዚህ አያይዞ ከቀናት በኋላ በጥቂት ጊዜ ውስጥ ያው ድንጋዩ ይሄው ተደፍቷል። አሸዋውም በዙሪያችን አለ። መንፈሳዊ ጀግኖች በወንጌል ስብከት በእግዚአብሔር ቃል ተመክረው ከስጋዊ ብቻ ሐሳብን ማሰብን ትተው የነፍሳቸውን ዓላማ እዘው ከኔ ጋር እኔ የምሰራውን ስራ ለመስራት ቆርጠውና ጨክነው የተነሱ አይበሉም፣ የተሟላ ምግብ አይጠጡም። ይሄንን ለሚደክም እንዲህ ለሚላውጠብ ለሚል ሰው በቂ ምግብና በቂ ዝግጅት አይፈልጉም። ነገር ግን ስራ ለመስራት ለስራ ራሳቸውን አዘጋጅተው ደከመኝ የለም ታያቸዋላችሁ። እንደ ቀን ሰራተኛ ሰዓት አይቶ ወደ ምግብ ቁርስና ምሳ ሻይና ዳቦ ወይም ሻይና ቡና የለመኛ ዘንድ ሌትም ምግባቸው ስራ ነው። ቅድም አይታችኋል መንገዱን እየሰራን ወዲያና ወዲህ ደፋ ቀና ስንል ክረምቱ እየናደው እንዳይሄድ አሁን ደግሞ እዚህ ትምህርት ቤት ደስታዬ ደስ ብሎኝ በአንድ ቀን እንዲህ ተገንብቶ 11 12 ኮርስ ተሰርቶ ሲቆይ ለሞ ግማሾች ይሄን እየቆፈረው ይሄ ደግሞ ነገ መሰረቱ ተመስርቶ ቢሙ ተጥሎ ኮለኖች ወጣው ቤተ ሙከራው ልጆቻችን አስፈላጊውን ዕውቀት ገብተው እንዲወጡ እንግዲህ የበራው መናኝ አላማየና እቅዴ ካፌም የምናገረው ባፌ የምናገረው ማለት ስብከቴ ትምርቴ በተግባርም ማሳየው ይህ ነው። ይሄንን አብረን ተባበ እንዴ አይነቱ ስራ መተባበር ያስፈልጋል። ይሄን ስል ግን ልመና አይደለም፣ እኔ ከሰው መጠይቀው ገንዘብ አይደለም፣ ፍቅር ነው። ፍቅርን፣ አንድነትን፣ ህብረትን፣ ተባብሮ መስራትን፣ ጥላቻና ክርክር፣ ይሄ ሰው መክሰስ ያለ ምንም በቂ ምክንያት ሰው መክሰስ ምንድነው? ያ ከሳሽ የወንድሞቻችን ከሳሽ ተብሏል። በራ ዮሐንስ ምዕራፍ 12 ቁጥር 9 እና 10 ላይ የወንድሞቻችን ከሳሽ የራሱን ስም እየለጠፈ ወንበዴ ሳለ ወንበዴ የሚለውን ያን ወንበዴውን ወደዛ ገለል እያረጉ እንዲህ ለሀገርና ለህዝብ ለወገን ከሚቆረቆርና ሰርቶ ከሚያሳይ ሰው ጋር አብሮ መስራት መልካም ነው፣ ሀገር ወዳድነትንም ይገልጻል። ይህ ባይሆን ግን እኛ ለምንም አንጨነቅም። እስከ ሞት ድረስ ፈጣሪን ለመከተል እውነትን ለመናገር ወስኜ በመነሳቴ የኔ ዓላማ ይህ ነው። እንዳቅሜ ፈጣሪን ለምናለሁ ስላደረገልኝ ድሃውን ችግረኛውን እንዲህ አይነት ክብር ስላቀዳጀኝ ደግሞ ፈጣሪን አመሰግናለሁ። ለህዝቤም በነጻ እገዛለታለሁ፣ ለወገኔም በነጻ እገዛለታለሁ። ለሽማግሌዎች፣ ለባልቴቶች፣ ለሊቃውንቱ፣ ለካህናቱ፣ ቤተ መቅደስ ለሚያገለግሉት ወገኖቼ ከፍርሰት እንዲድኑ በንባዬም አስባቸዋለሁ፣ በገንዘብም እረዳለሁ። ይህም ከውጭ ሀገር ነፍሴን ያሉ ሰዎች ወይም መልካም በጎ ሕሊናዬን እያዩ የሚተባበሩ ሰዎች እንጂ አንድ ብር ደመወዝ ወይም አንድ ቃዳ መሬት የለኝም።
ይሄ ነው አላማችን ወገኖች በእንዲህ አይነቱ ነገር እንተባበር እግዚአብሔር ያሰበው ነገር ላይቀር በለው ጣለው ከሽረው ኪሳራ ነው ጥፋት ነው ለሀገርም አይበጅም ታሪኩም የታሪክ ጠባሳ ማስቀመጥ ነው ይልቅስ ከሚሰራ ጋር አብረን እንስራ በጎ ከሚያስብ ጋር በጎናስም እኛ ከህፃንነት ጀምሮ ይሄ ነው ሳድግም ባቸፈር በሚጫ እንዲህ መሬት እንማለመል እንዲህ እየቆፈሩ እንዲህ አርገ ያዘው አድዋማውን ማለቅስ እንዲህ አርገ ታሪክ አስቀምጥ እንዲህ አርገ ይላል ሰራይ ጭነቀው ይሄ ነው እናስተምራለን ወንጌልን ሰብካለን ታሪክ እንሰራለንና ስልቡን የዛለ ራሱ ይሄ ነው አላማችን አይዟችሁ ወገን አይዟችሁ ያገሬ ልጆች እንስራ ሰው ከሞተ በኋላ ይመለስ ሰው ከተቀበረ በኋላም አይነሳ እንዲህ አርገ ነግሬው ነው ማርፍ ነው የስላሴ ባሪ ወንጌል ገብሬ አስተምራቸዋለሁ ሰርቻ አሳያቸዋለሁ የወደዱትን መስመር ወይም መንገድ ይከተሉ የሚያስጨንገን ከመናገር ከማስተማር በቀር አናስገድድም ወንጌላችን ይሄን ሰራለን ሰርተና ሳይያለን እንግዲህ ሰዓት እንኳን የላችሁ አሁን በየትኛው ከተማም ሆነ ገጠር አጥረጭሏል ሰራተኛ ሰዓት አይቶ ይሏል እኛ ሰዓት የለንም ለሥራችን ሁሉ 24 ሰዓት ማገልገል ሌሊትም እንሰራለን ገዳማቱን ያቀናል ሌላም ሌላም ታሪክ እየሰራን እኮ ሌሊትም እየሰራን ቀን ብቻ አይደለም ሌሊትም በመስራት ነው አሁንም ሥራችን ይባርክልን